ወክሾች ከሰሱ መለኮተ ጥበብ ያላስ መለከተው መሬት ሆኖ ፈኑ ሐሩር ያነደደው በዶፍ ይራደ ወራደ ወርቃኑ ከዋሻ ከተሞ በግግል ለተኛ የተንዘላዘለ ነውር መሸፈኛ ሸማ የገደደው ሩቅብ ሲሰው ሽለሙቅ ባዘቶ ለመባዛት ተብቶ በየዱራ አድባሩ አያንቶን ይፈልቶ የራስን ሲያሜ መጥሪያ ሲሚያጡ ስም ሊቀላውጡ እየተማረሩ ዝሊማረሩ ተዛዝለው ይወጡ ወንዝ ሲሻገሩ ከግዝ ተጋብተው በጊዜ ከበሩ እምሃበ አበቦ በያው ስላሴ በይል ሃልወቱ ያሁ ሰቀላ ሃሌሉያ ብለው ዝግ ዓለም ከፈቱ ምስጢር ስጋ ገልጠው ግስ የተጋሰሱ ነሰሰጫ ጉላ ገላቸው ንጠው ድንግል ያፈረሱ ሁለትዮሽ አፍላ አራራ የተጋደው ነግደው በርግደው እጃቸው ሲፈታ ከፊደል ገበታ ፈትፍተው ሲበሉ ጎን ደነደነ ጎደለውን ሞሉ ጥቁር ማወደሻ የጥቁር ወጌሻ በቁም ተገጣጥመን ከህይወት ብራና ለስምቅባ ቅዱስ ለስብእና ቁመን ነባቢ ነቢያት ሀበሻ ይመውት ብለን ልንማጎት ከነጭሊና ለባርነት ሲታጭ አርነት ማመጫ የሆሄ ነበልባል አጋዙ ሳተና ጉራማይሌ ገላጭ የሞክሼ ሰራዊት ዘንበለ ጦር ጋሻ ጉግስ መናገሻ ከመጽሐፍ ምሽግ ገብተው መታኮሻ ለነጻነት ባሮች ዋብሎ መቀመሻ የቀለም ነውጠኛ ምጉተ ማዋቲ ትስብቱን አሳቢ ከስቦ መዳኛ ምድራዊ አዱኛ ደግሞ ባኮቴ ተጽድቅ መለመኛ የሁለት አገር ሹም ስሉስ ጥበበኛ ከብራናው ህዳግ ህግ መደንገጊያ ጥበቡን መጣያ አለማሳላፊ በመሲህ አምሳያ ስሜለሽ ስማጥፊ በጥሩር በጓንዴ ከጥራዝ ነጣቂ ምናንገት ቢመዙ ሰንከሰው ነቀሱ ነቃሽ በሌለበት የእኛን ስም ተውሰው እኛን ስም ሊነሱ ስሜለሽ ስማጥፊ በጥሩር በጓንዴ ተራራ የናዴ ከቴዎድሮስ ጓሮ ድንበር ለከነዳ ሲራራ ነጋዴ ጎበዝ መሸመቻ የቸገረለታ ስንቱን አስተናብረን ደግመን ነግረን ባሬድ በገና ከድጓው ቀደማ የተደገመውን ቅኔና ቀኖና ደቂቀ ድቁና ያላደላደለ አዲስ ስርዓት አናጭ አዳዲስ ዶግማ ደግሞ እንደወሩ ዳግም እንዳፈሩ ባለመታፈሩ ሀሁዬ ሊቀና የዘቀዘቁትን አገር ሳናቀና እንዲነው ቅኝቱ የወቅት ፈላስማ ለትውልድ ወልዴ ቅዱስ ዘፈቀደ በጦቢያ ቆራቢ አልፋ ወኦሜጋ ከልሳን ተማግደን አብስለን ቀላቢ ደግመን ነደን ዶጋመድ የለብን ሁነነው መዳኛ የወንዘኛ ፊደል ወዝ የተላመደ ሲሆነን ቀበኛ ሞተው ያከበሩኝ ጠቢባን ሀበሻ በጠዋቱ ሰትሬ አደራ ኑሮብኝ መልሼ ላከብር ዘመን ተሻግሬ ማነሽ ይግባኝ ሰሚ በጌጥ ለማገጠ ቀለጤ አማርኛ ያመሉ ማላሻ ብኖር ከበርበሬ ማነ ፈራጅ ዳኛ ነጥቡን በተመለከተ ከመቶ ላይ አምስት ብቻ ነው የምቀንሰው፣ እሱንም ለእግዚአብሔር ነው የምቀንሰው። መቶ በመቶ የሚያገኝ እግዚአብሔር ብቻ ስለሆነ የገጣሚው አቅም ከምናስበው በላይ ነው። እጅግ ጠንካራ ገጣሚ ነው ብዬ እመሰክራለሁ። ቆሜ አልባበሴን አልተዋጠልኝ። ትክክለኛ የሀገር ልብስ ለብሰ ብትቀርብ የትላንቱን የሀገር ልብሳችንን ለብሰ ብትቀር ድርብጃ ነው ብትለብስ በተለይ እንዴት ደስ ይለኛል። በዚህ ስነ ግጥም ላይ እኔ አለባበሱ ላይ ከጋሼ ጋር ሙግት አለኝ። ሙግቴ ምንድን ነው? የማህይም ሙግት ነው። ማህይም አንዳንዴ እምቢ ይላል። እኔ የመድረክ ባለሙያ አይደለሁም፣ ግን እንደዚህ የለበስክበት እኔ የሚገባኝ ወገኔ እነዚህን ቅርሶች ያቆያቸው እንዲህ ሆኖ ነው። ያንን ነባሩ ማህበረሰብ እናስታውስ ዘንድ ያደረግከው ይመስለኛል። ክርክሬ ጋሼ አጉራህ ጠናኝ የማህይም ክርክር ነው። አንድ ጊዜ እዛው ቆም እዛው እንዳትነቃን ክብሪ ጭረው የትም አትሄድ። ይሄን ግጥም ለማቅረብ እሺ፣ ሌላው ይቅር እንደው ያጎዛ ተማሪ እንኳን ሆነ ደበሎ ለብሰ ብታቀርበው እንዴት ደስ ይላል። ውበት አለው። ለምን ይሄ የኢትዮጵያ ፊደል ሆይ የኢትዮጵያ ሆሄያት ዘመናት ያስቆጠረ ነው። ብዙ ዘመናት ያስቆጠረ ነው። አልፋ ኦሜጋ ነው ማለት እችላለሁኝ እኔ። የተከበረ ነው። ዓለም በሙሉ የሚነጋገርበት ከሀስ ከፐ ባለው የፊደል ስነ ቃል ስነ ልሳን ነው እንጂ ፊደሎቹ ለምን እዚህ ላይ ሆኑ ለማለት አይደለም።
አመሰግናለሁ ወደሃለሁ አከብራለሁ።